የዘር መድሎ ሲፈጽም ተገኝቷል የተባለ የቻይና ንብረት የሆነ ሱፐርማርኬት በናይጄሪያ መታሸጉ ተሰማ። በናይጄሪያ ዋና ከተማ አቡጃ የተከፈተውና ግዙፍ የሆነው በዚህ ሱፐርማርኬት ለመገበያየት የግድ ቻይናዊ አሊያም የቻይና ዝርያ ያለው መሆን አለበት በመባሉ የናይጄሪያ ዜጎች በከፍተኛ ተቃውሞ በማሰማታቸው የናይጄሪያ መንግስት ወዲያውኑ ገበያውን አሽጎታል። ይህም የቻይናውያን ድርጊት እጅግ አሳፋሪ ሲሆን በዚህ መሰል ድርጊት በአፍሪካ ምድር ላይ በተደጋጋሚ እየፈጸሙ እንደሚገኙ መረጃዎች ይወጡ ይገኛሉ። በቅርብ ቀናትም በሀገራችን ኢትዮጵያ በተፈቀደው መሰረት የውጭ ሀገር ዜጎች በችርቻሮ ላይ መሰማራት እንደተፈቀደላቸው የሚታወቅ ሲሆን ተመሳሳይ ድርጊት እንዳይፈጽሙ አስቀድሞ ኢትዮጵያ መንግስትም እንዲያስብበት ይህ ማንቂያ ደውል ነው ተብሎ ይታሰባል። ይህ ኢትዮጵያን ኢንፎርመር ነው።